ሻሎም ሐዋርያ ዘላለም ነኝ። ይህ የዩቲዩብ ቻናሌ አጫጭር ትምህርቶችን እና ሐሳቦችን ለእናንተ የማካፍልበት ነው። እነኚህ ትምህርቶች ዛሬ ሰምተው ከተቀመጡ ላይክ እና ሼር ያድርጉ። ለሌሎች በማካፈል ቤተሰብነቱንና አብረውኝ እየሰሩ እንደሆነ ያረጋግጡ። እርሶ ደግሞ ይህ የሰሙት ቃል ከተቀመጡ የሚቀጥለውን ስንለቅ እንዲጠቅሙ ሰብስክራይብ ያድርጉና የሚቀጥለውን ትምህርት ደውሉን ተጭነው ይደርሶታል። ሁሉ ጊዜ በየቀኑ ስለምንለቅ ትምህርቶን በየቀኑ ቀኖን ባሸናፊነትና በደስታ ከእግዚአብሔር መለኮታዊ ሐሳብ ጋር አብረው ያሸጋግሩት። ዛሬ የምናገረው አንድ ሰው ፍቅር ይዞታል ሲባል ወይንም ፍቅር አለው ሲባል ምን ማለት ነው? ስለ ፍቅርስ እንዴት ነው የምንተረጉመው? በአንደኛ ደረጃ ፍቅር ማለት አካላዊ የሚጨበጥ ወይንም ደግሞ በአካል የሚሆን ጉዳይና ነገር ማለት አይደለም። ፍቅር ተብሎ የሚጠራው ነገር በልብናችን ውስጥ በሐሳባችን ላይ የሚፈጠር የመሻትና የመፈለግ የአንድነትና የመጓጓት ጉዳይ ነው። ወገኖቼ ፍቅር ብለን ስንጠራ አንዳንድ ሰው ሊተረጎም የማይችል እንደሆነ ያስባል። አዎ ይሄ ነው ብለን ልንተረጉመው አንችልም። ግን አንድ የሆነ ማግኔታዊ ኃይል አንተን የሚስብህና በሳበህ ነገር መፈለግን መሻትን በመልካም መናፈቅና መጓጓትን ውስጥ የሚፈጠር ነገር ነው። ፍቅር ሲይዝህ የምታውቀው ያንን የምትወደው ነገር ያለማቋረጥ በአንተ ሐሳብ ውስጥ በተለያዩ ምክንያቶች ፍሰት እንዲያገኝ ያደርጋል። ሐሳቡ አይቋረጥም፣ አደራረጉ አይቋረጥም፣ መናፈቁ አይቋረጥም። እንድትጓጓ እንድትፈልገው ሰውየውን ማየት፣ ሰውየውን መስማት፣ ሰውየውን ማሰብ በሰውየው የመልካም መሻት አንተንና ልብህን ሐሳብህን ወደዛ ነገር የሚጎትት ማለት ነው። ፍቅር በተለያየ መልክ ይገለጣል። ለዚህ ነው ግሪኮች የተለያየ የፍቅር አይነት አለ ብለው የሚሉት። አምላካዊ ፍቅር አጋፔ ብለው የሚጠሩት አለ። የተለያየ ሶፊ ብለው የሚጠሩት ፍቅር አለ። የሴትና የወንድ ግንኙነት፣ የልጅና የቤተሰብ፣ የአባትና የእናት ፍቅር፣ የተለያየ የፍቅር አይነት አለ። ለምንድን ነው የፍቅሩን አይነት የሚቀያየሩት? ፍቅር ስንተረጉመው አንድ አይነት ሆኖ የመጎተት፣ የመስሻት፣ የመፈለግ በመልካም የመናፈቅና አብሮ የመሆንን ኃይል ማግኔቲክ ፎርስ ታውቃላችሁ፣ ማክራስ እንደሱ አይነት ጉልበት ነው እንላለን። ግን የእግዚአብሔር ፍቅርና የሴትና የወንድ ፍቅር ለምን ይለያያል? ለምንድን ነው የቤተሰብ ፍቅርና የሴትና የወንድ ፍቅር የሚለያየው? የተፈጥሮ ፍቅር፣ የጥበብ ፍቅር፣ ለምሳሌ ፊሎሶፊ ስንለው ፊሎን ሶፊ ፍቅርን፣ ፍልስፍናን የማፍቀር ጥበብን የማፍቀር ጥበብን የመፈለግ የመሻት አቅም እኮ ማለት ነው። ስለዚህ ጥበብን የሚፈልግ ከጥበብ ጋር ፍቅር ይዞታል ሲባል በጥበብ ውስጥ ያለን ፍሰት፣ በጥበብ ውስጥ ያለን ግንኙነት፣ በጥበብ ውስጥ ያለን ኢንላይትመንት፣ በጥበብ ውስጥ ያለን እንትን ጥበበኛ ሆኖ ለመገኘት በዛ ትርጓሜ ውስጥ የሚፈጠሩ ጉዳዮችን መሻት ነው። ፍቅር ይዞ ሲባል ከሰው ጋር ከሆነ ያዝቅ፣ ለምሳሌ ከተቃራኒ ጾታ ጋር ፍቅር ይዞሃል ተብሎ ከተባለ በተቃራኒ ጾታ ፍቅር ያለው ሰው ያንን ሰው ይናፍቃል። የዚያ ሰው አክሽኖች፣ ድርጊቶች ደስ ያሰኘዋል። ባይ ዘ ዌይ በክፉ ፍቅር የለም፣ በክፉ ፍቅር የለም፣ በአመጽ ፍቅር የለም። አንድን ሰው በእልህ ልታስበው ትችላለህ። አንድን ሰው በበቀል ልታስበው ትችላለህ። አንድን ሰው በጥላቻም ከውስጥ ላይወጣ ይችላል። አንዳንድ ሰው በሐዘን በጉዳት አንተ ውስጥ ሊኖር ይችላል። ፍቅር መሆኑን ግን የምታውቀው መልካም የሆነውን ማንነቱን ነው የምትሻው፣ ደስ የሚያሰኘን አንተ ራሱ ለእሱ ልትሰጠው ሳክሪፋይ ልታረግ ልትከፍል የምትወዳቸውን ነገሮች በስጦታ ልታቀርብ አንተ እሱን ደስ ሊያሰኝ ይችላል ብለህ የምታስበውን የምታረግበት ጉልበት ነው
ፍቅር እንጂ ውስጥ መኖሩ ብቻ አይደለም ፍቅር የመልካምነት የመካፈል መልካምነትን የመቀበል መልካምነትን የመስጠት መልካምነትን አብሮ የመሻገር ጉልበትና ሚስጥር ነው ፍቅር ብለን የምንጠራው ስለዚህ ይሄንን የፍቅር ሚስጥር ይሄንን የፍቅር ጥበብ ይሄንን የፍቅር ኃይል እንዴት አርጌ ነው መለየው ብለን የጠየቀኝ ቀላል ነው መልሱ ይህ የመልካም መሻትክ ወዴት አዘንብሏል ድንገት ፍቅር ያያዘ ከሶሻል ሚዲያ ጋር ይሆናል ድንገት ፍቅር ያያዘ ከዝሙት ጋር ሊሆን ይችላል ማንንም ሰው ይሁን ግድ የለህም ግን አብረ ምትተኛ ዝሙትን ምትፈልግ ሰው ልትሆን ይችላል ድንገት ፍቅር ያያዘ ከሲጋራ ጋር ሊሆን ይችላል ድንገት ፍቅር ያያዘ ከሐሜት ጋር ሊሆን ይችላል ድንገት ፍቅር ያያዘ ከአሸናፊነት ጋር ሊሆን ይችላል ድንገት ፍቅር ያያዘ ከገንዘብ ጋር ሊሆን ይችላል ምክንያቱም መጽሐፍ ቅዱሳችን ዓለምን መውደድ ከአባት ጋር ጸብ ነው ይላል የዓለም ወዳጅ ሊሆን የሚፈቀድ የእግዚአብሔር ጠላት ሆኗል እግዚአብሔር ፍቅር ነው የእግዚአብሔር ፍቅር በውስጥ የለም ዓለምን የምትወድ ከሆነ ይላል ስለዚህ ነጥቡ የሚያሳይ ምንድነው ሁሉንም ነገር በመውደድ ላይ የተሰረተ መሻትና ፍላጎት ነው ያለ ማለት ነው ስለዚህ መጠጥ ደስ የሚያሰኝ አፍ ላይ እስክታረገው ድረስ የምትጓጓ መብላት ደስ የሚያሰኝ እስክትበላ መብላት አንድ ነገር ነው ለኑሮ ወሳኝ ነው ታውቃለህ አይደል ልክ ነው መብላት መብላት ነው ግን በፍቅር ምግብ የምትወድ ከሆነ ከምግብና ከከሌ ተብሎ ምግብ የምትመርጥ ሰው ከሆነ የምግብ ፍቅር አለብህ ማለት ነው ስለዚህ የምግብ ፍቅር ካለብህ የገንዘብ ፍቅር ካለብህ የሴት ፍቅር ካለብህ የቤተሰብ ፍቅር ካለብህ የእግዚአብሔር ፍቅር ካለብህ የምታውቀው ያንን ነገር ትራባዋለህ ተጠማዋለህ ተጓጓለታለህ በመልካም ታስበዋለህ ከሌሎች በዙሪያ ካሉ ነገሮች በላይ ትፈልጓለህ ደስ ያሰኛል ያ ፍቅር ነው ያ ነው ፍቅር አይነቱ ትርጓሜው አደራረጉ ሊለያይ ይችላል ለምሳሌ የዝሙት ፍቅር ያለውና ከአንድ ሴት ጋር ፍቅር ያለበት ሰው ይለያያል አደራረጉም ይለያያል ውስጡ ያለው መሻት ይለያያል የዝሙት ፍቅር ያለው ሰው ሴትዮዋ ማና የሴትዮዋ ስብዕና ምናምን ሚል የለውም የሴትዮዋ ቅርጽ አካል ውበት ምናምን ነው የሚታየው ከዛ በኋላ ዝሙት ማድረጉን ነው ማን ሲንግል ፐርሰን ይሁን ወይንም ደግሞ ብዙ ህዝብ ይሁን ግንኙነት የሚያረጋው ለሱ ማተራ ያረጋ ምክንያቱም የሱ ፍቅር ከዝሙቱ ጋር እንጂ የሱ ፍቅር ከፐርሰን ጋር አይደለም ፐርሰን ያፈቀረ ሰው ደግሞ ሴትዮዋን ማጣት ነው ማይፈልገው ይገባቸዋል ካራክተሯን ይሆናል ሊወደዳት የአካል ቅርጿን ሊሆን ይችላል መውደዱ እሷነቷ ላይ ያለ ጉዳይ ብቻ ይሆናል እሷነቷ ላይ ያለ ጉዳይ ብቻ ሲሆን የወደደው እሷን ነው ማለት ነው እሷነቷን ነው ይገባቸዋል ከጸጉሯ ጀምሮ እስከ እግር ጥፍሯ ሊሆን ይችላል ነብሷ ላይ ያለውን ጥበብ እውቀት ምናምን ሊሆን ይችላል ሌላ ቦታ ሄዶ አያገኘውም በሌላ ሰው አይተካውም ለምን እሷነቷን ስለወደደ እሷን ይፈልጋል ባለቤትህን የልጆችህን እናት የትዳር ቃል ኪዳን ሚስትህን በዚህ አይነት ፍቅር ነው ልትወዳት የሚገባ እጮኛህን በዚህ አይነት ፍቅር ነው ልትወዳት የሚገባ እሷነቷን በእርሷነቷ ውስጥ ያለውን ያንን ኳሊቲ የቃሏን ውበት የአስተሳሰቧን የትግስቷን የፍቅር አመላለሷን ለአንተ የምታሳየው መልካምነት ያንን የእሷን ስብዕና በወደድክ መጠን ልትተካት አትችልም መተካትም አትፈልግም ምክንያቱም ፍቅርክ ከስብዕና ጋር የተያያዘ ነው እግዚአብሔርንም ስትወደው በሚተኩ አጀንዳዎች አትምላው እግዚአብሔር በህይወትክ ላይ ማንም ሊተካው የማይችል የህይወት መካፈል የህይወት መሰጠት ነው ላንተ ያለው ስለዚህ እግዚአብሔር ፍቅር በአንተ ውስጥ ሲኖር ፍቅር ይዞሃል ተብሎ የምትጠራው እግዚአብሔር በሌላ ነገር ሊተካ የማይችል እርሱ ብቻ የሆነልህን ያንን ማንነት
ከሰባኪ ጋር ይወዳደርም ከናት ካባት ከሃይማኖት ከምናምን አይወዳደርም ሊያረጉልህ አይችሉማ እግዚአብሔር ዙፋኑን እስኪሰጥ ወደዋል ዙፋኑን ትቶ መጥቶ ካንተ ጋር አንድ እስኪሆን ወደዋል ክርስቶስ አንተን ነው አንተም በክርስቶስ ነህ ስለዚህ ባንተና በክርስቶስ ማን ሌላ ሊኖርና ሊገባ የሚችል ጉዳይ የለም ያ የሚገባክ ክርስቶስን መውደድ ስትችል ከሌሎች አንጻር ሊተረጎም ስለማይችል ስለዚህ የእግዚአብሔር ፍቅር የጾታ ግንኙነት የቤተሰብ ፍቅር ቤተሰቦች የሚተኩ አይደሉም እናት አባት ልጆች ማይ ጋድ እህት ወንድሞች አይተኩም በማን ይተካሉ እናት እናት ናት ምንም ውስጥ ብትሆን በምንም ብታልፍ እናት እናት ናት እናትን በሌላ መተካት አትችልም አባትን በሌላ መተካት አትችልም ልጅ ምን ታደርጋለህ ወልደዋል ከመውደድ በስተቀር ምንም ምርጫ የለም ስለዚህ ፍቅር ይዞሃል አዎ የማይለወጥ ማንነታቸው ሊተካ የማይችል ማንነታቸው በውስጥክ ጉልበት ሆኖ ወደነሱ ሲስብክ ሲጎትትክ መልካም ለማድረግ ስትገፋ ያን ጊዜ ፍቅር ይዞሃል አሁን ፍቅር እንዲያዘቃወክ ከማን ነው ግን ያዘክ ራስን ፈትነና ውጤታማ በመተውንበት ነገር ፍቅርህን ቀጥል ውጤታማ በማያረጉን ነገር ቁረጣቸው የነሱ ፍቅር ያጠፋል ከክፎች ጋር ፍቅር ያዘክ ካንዳንድ ባህሪ ጉዳዮች ጋር ፍቅር ያዘክ ከሱሶች ጋር ፍቅር ያዘክ ቁረጣቸው ይጎዱሃል እንጂ አይጠቅመው አንተ በመልካም ደስታ ያሻቸው እነርሱ በህይወትክ ጥፋት ከሆነ የሚያመጡብክ የፍቅር መልስ እየተቀበልክ አይደለም አንተ ፍቅር ሰጠ ጉዳት ያስተናገድክ ነው ስለዚህ ለፍቅር መልሱ ፍቅር ብቻ ሰለዋል የፍቅር መልስ ለሚሰጥ ለመልካምነት ፍቅርን አካፈል ሻሎም